ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቆንጆ የበግ አርስቶ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ የሚለቃችሁ አዳዲስ ነገር እንዲደርሳችሁ የደወል ምልክቱን እየተጫናችሁ የቤተሰብ አባል እንድትሆኑ እጠይቃለሁ። ወደ አሰራሩ እንሂድ። በመጀመሪያ የበግ እግራችንን እንዲቆርጥ እናደርገዋለን። እንደዚህ ስጋችንን ከቆራረጥን በኋላ ሰንጥቅ ካረግነው በኋላ ቅመማችንን እናዘጋጃለን። አንድ ማንኪያ 7 የተደበላለቀ ቅመም አረኩኝ። አንድ ማንኪያ ሮዝመሪ የስጋ መጥበሻ የሻይ ማንኪያ ነው። ሽንኩርት ፓውደር፣ ብላክ ፔፐር፣ ማጂ እናደርጋለን። ትንሽ በርበሬ እና ትንሽ እርድ እናደርጋለን ለከለሩ ቆንጆ እንዲሆንልን እና ትንሽ ጨው ማጂ ስላደረግን እንዳይበዛብን ትንሽ ጨው እናደርጋለን። ትንሽ ወይን እናደርጋለን። 1-2 የሾርባ ማንኪያ የሚያክል ወይን፣ ኦሊቭ ኦይል እናደርጋለን። ከዛ እንዲህ በደንብ እናደባልቀዋለን። እንደዚህ ካደባለቀን በኋላ እንዲህ ኦቨን ውስጥ መንከትበት ሳህናችን ላይ ካረግን በኋላ የቀባነው የማነው ያደባለቅነው አድርገን እንቀባዋለን። በደንብ እናዳርሰዋለን። በደንብ አድርገን እያገላበጥን እንቀባዋለን። እንዲህ የቆረጥነው ውስጥ እንዲህ እየከተተን እንዲህ በደንብ ከቀባን በኋላ እዚህ ጋር ነጭ ሽንኩርት ልጫለሁ 5 ፍሬ እንደዚህ ውስጡ ቅብር እናደርጋለን። የስጋ መጥበሻም እንደዚህ ቅብር እናደርጋለን። ድፍኑን ነው እንዲቀበር እናደርጋለን። ገልብጠንም እንደዛ
እንደዚህ በደንብ አዳርሰን ከቀባን በኋላ ለተወሰነ ለአንድ 15 ደቂቃ ምናምን እንደዚህ እንተወውና ፍሪጅ ውስጥ ወይ እንደዚህ ቀዝቃዛ ቦታ ላይ ቁጭ አድርገን ከተወነው በኋላ በፎይል ሽፍን አድርገን ኦቨናችን ውስጥ የመንከት ይሆናል። እሺ ተመልካቾቼ እንዲህ ለትንሽ ደቂቃ ከተወነው በኋላ ፎይላችንን ሽፍን እናደርጋለን። እንደዚህ ፎይላችንን ሽፍን አድርገን ለግማሽ ሰዓት እናበስለዋለን። በ180 ለግማሽ ሰዓት እንደተሸፈነ እናበስለውና ከዛ በኋላ ደግሞ እናያለን። ፎይሉን አውጥተን ብቻውን ደግሞ እናበስላለን። አሁን ለግማሽ ሰዓት እናበስለዋለን ማለት ነው። እሺ ተመልካቾቼ አሮስታችን እየበሰለ ነው። እስከዛ ድረስ የሚያስፈልገንን ደግሞ አታክልት እናዘጋጃለን። እዚህ ጋር ድንች አለኝ አጣጥቤ አዘጋጅቻለሁኝ። ለሁለት ስንጥቅ ማረጋት ትንንሾቹ ድንች ናቸው። እንደዚህ ስንጥቅ እናረጋለን። እንዲህ በዚህ መልኩ ስንጥቅ አረግነው። አላጥኩትም፣ በደንብ አጥቤዋለሁ። ቦላችን እናረጋለን። ካሮቱንም እንደዚህ እንዲህ በዚህ መልኩ ካሮታችንንም ቦላችን ዝኩኒም እንደዚህ እንዲህ በዚህ መልኩ ከታተፍን በኋላ ግማሽ ሎሚ ጭምቅ አረጋለሁ። ብርቱካንም እንደዚህ ብርቱካን አረኩኝ። ትንሽዬ ዘይት ኦሊቭ ኦይል የመጥበሻ ቅጠል ፓውደሩ ትንሽዬ እርድ ትንሽዬ በርበሬ እንቀመማለን። ድንች የተደበላለቀ ቅመም ትንሽዬ ብላክ ፔፐር እና የሽንኩርት ፓውደር እና አንድ ነጭ ሽንኩርት ጭፍልቅ አድርጌ ጨምሬያለሁ። ሚክስ እናደርገዋለን። አንድ ላይ በደንብ አድርገን እናደባልቀዋለን። እናዳርሰዋለን። ሁሉም ትንሽዬ ጨው ረሳሁት። ጨው ሳላደርግ ትንሽ ጨው እናደርጋለን። እዛ በደንብ አንድ ላይ እናደባልቀዋለን። እናዋህደዋለን በደንብ። በዚህ መልኩ ካደባለቅን በኋላ አሁን አሮስቷችንን እናወጣና ፎይላችንን አንስተን በዚህ መልኩ ሽፍን አድርጌ አብስዬዋለሁ። አሁን እናነሳለን እንዲህ ፎይላችንን። አሁን እንደዚህ የከተፍነውን ቬጅቴብላችንን እንገለብጣለን። እንደዚህ ዙሪያውን አታክልታችንን እናደርጋለን። ለ30 ደቂቃ ነው ሽፍን አድርጌ ያበሰልኩት። አሁን ደግሞ ለአንድ 45 ደቂቃ እናበስለዋለን ማለት ነው። ከአታክልታችን ጋር አንድ ላይ እናበስለዋለን ሳንሸፍን በ180 ከላይም ከታች ማውርተን በደንብ አድርገን እናበስልና እንገናኛለን ማለት ነው። እንዴት እንደሚያምር ሲታይ ራሱ በስሎ ደግሞ እስቲ እናየዋለን።
እሺ ተመልካቾቼ የበጋ አርስቷችን በዚህ መልኩ ደርሶልናል። በጣም ቆንጆ ሆኖልናል። ቆንጆ በስሎልናል። አታክልታችንም በዚህ መልኩ ይኸው ቆንጆ ሆኗል። ሲታይ ራሱ ለአይን እንዴት ማራኪ እንደሆነ ሽታው እንዴት እንደሚያውድ እንዳትጠይቁኝ። በጣም ቆንጆ ምግብ ነው። እንደዚህ ቀለል አድርገን በቤታችን መስራት እንችላለን ማለት ነው። ምንም የሚከብድ ነገር የለውም። ስሩና ሞክሩት፣ ትወዱታላችሁ። ከወደዳችሁት ላይክ አድርጉ። አስተያየታችሁንም ኮሜንት ላይ ጻፉልኝ። ለሌሎች ይጠቅማል ብላችሁም ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ